Hello and welcome everyone. ስለምንድነው ዛሬ ስለ simple past ምን ማለት ነው መቼ እንጠቀመዋለን የሚለው ነገር ባጭሩ እናያለን ማለት ነው። ከኔ ጋር ቆዩ። Alright, so simple past ምንድነው ስንል like last time ላይ ካየን ትዝ ካላችሁ ቴንሶች ስናወራ ሶስት አይነት ቴንሶች አሉ ብለናል። the present, current time አሁን ስላለው ነገር ስናወራ፣ the past ወይ previous time ምንለው ደግሞ ስላለፈ ነገር ስናወራ የምናወራበት ቴንስ አይነት ነው። ስለዚህ past tense ባጭሩ ምንድነው ስላለፈ ነገር ስላለቀ ነገር ማውራት ስንፈልግ የምንጠቀመው ነው ማለት ነው። so እንዴት እንጠቀመዋለን ካላችሁ there is a subjecታችን አለ plus verb ምን to plus object እንላለን ማለት ነው። good so አሁን ግልጽ እንዲሆንላችሁ ያው ሁለቱን ታውቋቸዋላችሁ በዚህኛው ከዚህ በፊት ባለው ትምህርቶቻችን subject እና object የምንላቸው subject doer of the action ወይ ደግሞ ተግባሩን የሚያደርገው ሲሆን object ደግሞ receiver of the action ብለን በደንብ አድርገን አይተናል። ያላያችሁ ካላችሁ ልክ ይሄን ቪዲዮ ሲጨርሱ ቼክ ማድረግ ትችላላችሁ። alright so subject objecትን ካወቃችሁ verb to ምንድነው ካላችሁ let's say verb ባለፈው አይተናል አይደለ ተግባርን የሚገልጹልን ናቸው ብለን አይተናል። ለምሳሌ ካየናቸው ውስጥ go, eat, come, play አይደለ እነዚህ ለምሳሌ cat የሚሉትን በደንብ አይተን ነበር የverb አይነቶች። ነገር ግን አሁን ይሄ verb 1 ይባላል። verb 2 ምንድነው ካላችሁ ደግሞ verb 2 ምንድነው ለምሳሌ go የነበረው ያለፈ ስላለፈ ስናወራ ምን ይሆናል went ይሆናል። ለምሳሌ eat የነበረው በልቼ ነበር ለማለት ስንፈልግ ምን ይሆናል ate ይሆናል ማለት ነው። come የነበረው came፣ play የነበረው played፣ cut የነበረው the same ይሆንና cut እንላለን ማለት ነው። ስለዚህ verb to የምንላቸው እነማን ናቸው? እነዚህ ነው ማለት ነው። ለፓስት መጠቀም ስንፈልግ past tense ላይ የምንጠቀማቸው የverb አይነቶች ናቸው። ኤግዛምፕል እንስራባችሁ። ለምሳሌ ምግብ እበላለሁ ወይ ደግሞ አፕል እበላለሁ ለማለት ከፈለኩኝ ምን ማለት እችላለሁ? I ate apples አይደለ? ይሄ ምን እያልኩ አፕል እበላለሁ እያልን ነው ማለት ነው። ነገር ግን አፕል በልቼ ነበር ለማለት ከፈለጋችሁ ምን ማለት ትችላላችሁ? I ate ለፕሬዘንት ከሆነ ለፓስት ate እንጠቀማለን። so I ate apples አፕል በልቼ ነበር እያልን ነው ማለት ነው። ስለዚህ ፓስት ቴንስን እንደዚህ አይነት እያደረግን ነው የምንሰራው። one more example ለምሳሌ ኳስ ተጫውቼ ነበር ለማለት ከፈለጋችሁ I played football እያላችሁ መግለጽ ትችላላችሁ ማለት ነው። እስኪ ተጨማሪ ምሳሌዎችን እንመልከት። good ተጨማሪ ኤግዛምፕሎችን እንመልከት። ለምሳሌ እኔ ተማሪ ነበርኩ ለማለት ከፈለጋችሁ እንዴት ትሉኛላችሁ? good I was a student እኔ ተማሪ ነበር። ስለዚህ wasን አመጣም ማለት ነው። last time ላይ I hope አይተናል እነዚህ verb to be ላይ verb to be ስንማር አይተን ነበር አይደለ? am, is, are እነዚህን አይተናቸዋል። good so እነዚህ with present time ከሆነ የምንጠቀማቸው present ላይ ከሆነ የምንጠቀማቸው past ላይ ደግሞ was እና were እንጠቀማለን ማለት ነው። ምን ላይ past ላይ እነዚህ እንጠቀማቸዋለን። good so was መቼ ነው የምንጠቀመው? was መቼ እንጠቀማለን? if our subjecታችን ምን ከሆነ I ከሆነ she, he, it ከሆነ ምን እንጠቀማለን ማለት ነው? was እንጠቀማለን ማለት ነው። were ደግሞ የምንጠቀመው ደግሞ if our subject is you, we and they በሚሆንበት ጊዜ
were እንጠቀማለን ማለት ነው። ስለዚህ እኔ ነበርኩ ለማለት ስንፈልግ ምን እንላለን? I was እያልን እንገልጻለን። ምን ነበራችሁ? I was a student. I was rich. but now ምን ማለት ነው? I was rich በፊት ሀብታም ነበርኩ እያልኩ ነው። ስለዚህ የነበራችሁትን ነገር መግለጽ ፈልጉ I was እያላችሁ መግለጽ ትችላላችሁ። ነገር ግን የነበራችሁትን ብቻ ሳይሆን ሰው የነበረውን ለምሳሌ you were a best teacher. You were a best teacher. ጥሩ አስተማሪ ነበርክ። አሁን ግን ምን አይደለህም እያላችሁ ነው ማለት ነው። She was my best friend. She was my best friend. so እኔ best friend የነበረች እያልን ነው ማለት ነው አይደለ? good ስለዚህ በፓስት የምንጠቀማቸው was እና were እንጠቀማለን ከቀደሙ በተጨማሪ። ይሄ መቼ ነው የምንጠቀመው ካላችሁኝ like positive የሆነ statement በምትሰሩበት ጊዜ ነው። ኔጌቲቭ ሲሆን ደግሞ እንመልከት እስኪ። good ኔጌቲቭ ለማድረግ ስንፈልግ ደግሞ ለምሳሌ ቅድም አፕል በልቼ ነበረ ብለናል አይደለ? አሁን አፕል አልበላሁም ለማለት ከፈለጋችሁ ምን ትላላችሁ? first እስኪ የመጀመሪያው እንጻፈው I ate apples አይደለ ያለው? I ate apples ነው ያለው። so ኔጌቲቭ ለማድረግ ስንፈልግ የምንጠቀመው ምንድነው? verb to do የሚባሉትን ነው። ከዛ ውስጥም ለፓስት የሚያገለግለን ማን ነው? did ለፓስት የምንጠቀመው ምንድነው? did እንጠቀማለን። ስለዚህ አፕል አልበላሁም ለማለት ከፈለጋችሁ I didn't eat ይሆናል። አያችሁት? I didn't eat apples. I didn't eat apples. didn't ምን ማለት ነው? አፍራሽ ሆነ ማለት ነው። didn't ማለት ያው ግራ እንዳይገባችሁ did not ማለት did not ሲያጥር ነው didn't ይሆናል። so I didn't eat apple. I didn't go አልሄድኩም ለማለት ስትፈልጉ ምን ትሉኛላችሁ? I didn't go አልሄድኩም። አልተጫወትኩም I didn't play እያላችሁ መግለጽ ትችላላችሁ ማለት ነው። አሁን ደግሞ ጥያቄ ስለማድረግ ብትፈልጉ ጥያቄ መጠየቅ ደግሞ ስትፈልጉ አሁንም very simple ነው። let's see two examples። ጥያቄ ማለት ስትፈልጉ አሁንም verb to do ላይ did መጠቀም እንችላለን። ለምሳሌ አፕል በልተሃል እንዴ ለማለት ስንፈልግ ምን እንላለን? did you eat apples? did you eat apples? አፕል በልተሃል ወይ እያልን ነው ማለት ነው። መጨረሻ ላይ ምን እናደርጋለን? question mark እናደርጋለን ማለት ነው። question mark እናደርጋለን። ለምሳሌ እሷ አፕል በልታለች እንዴ? did she eat apples? see it is a very simple በጣም ቀለል አድርጋችሁ እንታዩት ነው። ፈጠን ብዬ ያስረዳዋችሁ። so መጀመሪያ ላይ didn't ታመጣላችሁ ማለት ነው። ከዛ መጠየቅ የምትፈልጉትን ነገር ሳብጀክታችሁ ይቀጥላል። እሱን ከሆነ you she he ከሆነ ደግሞ he እዚህ ጋር did he eat apples እያላችሁ መግለጽ ትችላላችሁ ማለት ነው። past simple ምንለው ይሄ ነው። በጣም ቀላል ነው። ነገር ግን በአንድ ፓርት የሚያልቅ አይደለም። ፓርት 2 ላይ ደግሞ በደንብ አድርገን እንዴት መጠቀም እንደምንችል የምናይበት ይሆናል። Thank you for watching Bright English. Don't forget to share and subscribe to the channel. Have a great time.